ሰላም ለእናንተ ይሁን። ይህንን ሚዲያ የምትከታተሉ ሁላችሁም የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ዛሬ ወደ እናንተ ብቅ ያልኩት እግዚአብሔር አምላክ በተናገረኝ መልእክቶች በእግዚአብሔር ፊት ተክተን እንድንጸልይ ጥሪዬን ላቀርብ ነው። በመጀመሪያ እግዚአብሔር አምላክ የተናገረኝ መልእክት ስለ ሀገራችን ኢትዮጵያ ነው። የኢትዮጵያን ባንዲራ አሳየኝና ጌታም እንደዚህ ያለኝ በምድሪቱ ላይ ብሔራዊ የሐዘን ቀን እንዲሆን የታቀደ ክፉ ዕቅድ በአየሩ ላይ የተነገረ ክፉ ድምጽ አለ። ይህ እንዳይሆን እየተቃወማችሁ እያፈረሳችሁ ጸልዩ አለኝ። ይሄንን መልእክት የምትሰሙ ሁላችሁም በዚህ ሰዓት ነቅታችሁ ክፉን ድምጽ የጠላትን ክፉ ዕቅድ እየተቃወማችሁ እያፈረሳችሁ እንድትጸልዩ ስል ጥሪን አስተላልፋለሁ። ሁለተኛ አሁንም በምድራችን ላይ ድንገተኛ ጥፋት ሊያደርግ ያለ የጎርፍ አደጋ አየሁ፣ በዚህም እንጸልይ። ሶስተኛ የአፍሪካን ካርታ አየውና በአፍሪካ ሀገር ላይ ውሃ ወደ ደም ሲቀየር አየሁ። ይህንን ራእይ ካየሁ በኋላ ጌታም እንደዚህ አለኝ፣ ንቁ፣ ተዘጋጁ፣ ጊዜው ደርሷል አለኝ። ስለዚህ ሁላችንም እንንቃ፣ እንዘጋጅ፣ እንጸልይ። በተለይ ስለ ሀገራችን ኢትዮጵያ በዚህ ሰዓት አጥብቀን በእግዚአብሔር ፊት ተክተን የምንጸልይበት ጊዜ ነው። ጊዜው የጸሎት ጊዜ ነው። ስለዚህ ይሄንን መልእክት የምትሰሙ ሁላችሁም ወደዚህ ሚዲያ መጥቼ እግዚአብሔር የተናገረኝን መልእክት የምናገረው ሁላችንም በምንሰማው መልእክት በማስተዋል በእግዚአብሔር ፊት ነቅተን ተክተን እንድንጸልይ ነው። ስለዚህ ሁላችንም በዚህ ሰዓት ስለ ሀገራችን ኢትዮጵያ ስለ ትውልዳችን በእግዚአብሔር ፊት ተክተን ነቅተን እንጸልይ። ክፉ ያለው ጠላት ያለው ጨለማ ያለው አይሆንም። እግዚአብሔር ያለው ደግሞ በእኛም ላይ በምድራችንም ላይ ይሆናል። አምናለሁ። ከመልካም ነገር ውጪ አንዳች ክፉ እንደማይሆን አምናለሁ። ከኛ ግን የሚጠበቀው መቃወም ያለብንን መቃወም፣ ማፍረስ ያለብንን እግዚአብሔር እንዲያፈርስ በእግዚአብሔር ፊት እንጸልይ። ተባረኩ። እወዳችኋለሁ። እግዚአብሔር አምላክ ስለዚህ ሰዓት እናመሰግንሃለን። ብዙ ምህረት፣ ብዙ ቸርነት፣ ብዙ በጎነት ስለበዛልን ስሙ ይባረክ። እነሆ እግዚአብሔር አባት ይህ በምድራችን ላይ ጠላት ያቀደው ክፉ ዕቅድ የጨለማው ዓለም አዋጅ ከምድራችን ኢትዮጵያ ላይ ከአየሩ ላይ በክርስቶስ ስም እንዲሻር ጸልያለሁ። ጠላት በአየሩ ላይ የለቀቀው ክፉ ድምጽ በክርስቶስ ኢየሱስ ስም እንዲሻር ጸልያለሁ። በምድራችን ኢትዮጵያ ላይ የታቀደ ማንኛውም ክፉ ዕቅድ፣ ክፉ አዋጅ በኢየሱስ ስም የተሻረ እንዲሆን ጸልያለሁ። ከዚህ ሰዓት ጀምሮ በየትኛውም አቅጣጫ የታቀደ ክፉ ዕቅድ፣ የታሰበ ክፉ ሐሳብ ሁሉ በስም ስልጣን በጌታ በኢየሱስ ስም የተሻረ እንዲሆን ጸልያለሁ። ለሀገራችን ሰላም፣ ለሀገራችን ከፍታ፣ ለሀገራችን መለምለም መባረክ በኢየሱስ ስም እንዲሆን ጸለይኩ። ሀገራችንን ኢትዮጵያን በሰላም በእረፍት እንድትባርክልን በኢየሱስ ስም ጸለይኩ። ይህንን መልእክት የሰሙ ደግሞ ይህ መልእክት ከሰሙበት ሰዓት ጀምሮ በሰጠን መልእክትና ድምጽ በማስተዋል ነቅተው የሚጸልዩበትን ጸጋ እንድታበዛላቸው በጌታ በኢየሱስ ስም እለምንሃለሁ። ሁሉ ላንተ ክብር ይሁን በኢየሱስ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። እጅግ በጣም እወዳችኋለሁ። ይሄ መልእክት የደረሳችሁ ለሌሎች እንዲደርስ እንዲጸልዩ ሼር አድርጉላቸው። ተባረኩ። ጸጋ ከናንተ ጋር ይሁን። ጊዜው የጸሎት ጊዜ ነው። እንንቃ። በእግዚአብሔር ፊት ስለ ሀገራችን ኢትዮጵያ ተክተን እንጸልይ። ተባረኩ። ሀገራችንን ኢትዮጵያን እግዚአብሔር በሰላም በከፍታና በበረከት ይባርክልን።